ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን። ዛሬ ደግሞ እንደተለመደው የእንግዳችንን ፕሮግራም ጀምረናል። ዛሬም አዲስ እንግዳ ይዘንላችሁ መተናል። ውድ አድማጭ ተመልካቾቻችን ዛሬ ደግሞ በእንግዳችን ፕሮግራም ላይ ይዤላችሁ የመጣሁት እንግዳ ተዋውቃችኋለሁ። የዛሬው እንግዳችን ፓስተር ተስፋዬ ይባላል። የአዲስ አበባ ባይብል ኮሌጅ ፕሪንሲፓል ነው። ፓስተር ተስፋዬ ባለትዳርና የሁለት ልጆች አባት ነው። በዚህ ሰዓት በፕሪንሲፓልነት እዚያ ያገለገለ ነው። በማስተማርም በመስበክም በመጋቢነትም ያገለግላል። የዛሬ እንግዳችን እንግዲህ እሱ ነው። አስቀድሜ ፓስተር ተስፋዬን እንኳን ደህና መጣ እላለሁ። እንኳን ደህና ቆያችሁ። በዚህ ፕሮግራም ላይ ስለጋበዝከኝ አመሰግናለሁ። እንዴት ነው ፓስተር ተስፋዬ ኑሮ? ኳራንታይን ኮሮና ያለበት ሁኔታ ጥሩ ነው? እንግዲህ ያው አንተም እንደምታውቀው በሳምንት የተወሰነ ጊዜ እንገባለን። ትምህርታችንም እንደቀጠለ ነው፣ በቴሌግራምም በሶሻል ሚዲያ ተጠቅመን። አሁን የፈተና ጊዜ ላይ ደርሰናል፣ እየፈተንን ነው። ጥንቃቄ እያደረግን ግን ስራም አላቋረጥም። በጣም ደስ ይላል። የዛሬው እንግዲህ የመነጋገሪያ ርዕሳችን መንግስትና ቤተክርስቲያን የሚል ርዕስ ላይ አንዳንድ ውይይቶችን እንድንነጋገር ነው ዛሬ የጋበዝኩ። ቤተክርስቲያንና መንግስት ግንኙነታቸውና ልዩነታቸው ምንድን ነው የሚለውን ጥያቄ መጀመሪያ ልጠይቅህና ከዛ አንድ አራት አምስት ጥያቄዎች አሉኝ፣ እንዲህ እያለን እንቀጥላለን የዛሬውን ዝግጅታችን። እሺ፣ በጣም ጥሩ ነው። ቤተክርስቲያንና የመንግስትን ግንኙነት አስመልክቶ ብዙ የሚቀመጡ ሀሳቦች አሉ። አንዳንዶች ቤተ ክርስቲያን ከመንግስት ጋር ምንም ግንኙነት ሊኖራት አይገባም፣ ዳይቮርስድ መሆን አለባት፣ የተለያየች መሆን አለባት የሚሉ አሉ። ሌሎቹ ደግሞ የቤተ ክርስቲያንና የመንግስት ግንኙነት የተጋባ አይነት የተቀራረበ መሆን አለበት የሚሉ አሉ። ነገር ግን የቤተ ክርስቲያንና የመንግስት ግንኙነት በእርግጥ ሊለያይ ይችላል ወይ? የተፋቱ ሊሆኑ ይችላሉ ወይ ስንል ሊፋቱ የሚችሉ አይደሉም። በአንድም በሌላም መንገድ የተጣመሩ የተያያዙ ናቸው። ምክንያቱም ሁለቱንም ስንመለከት መንግስት ህዝብን የሚያስተዳድር የሚመራ ነው። ፍትህ በህዝብ መካከል እንዲኖር፣ ማህበራዊ አገልግሎቶች ለህዝብ ተደራሽ እንዲሆኑ የሚያደርግ ተቋም ነው። ቤተ ክርስቲያን ደግሞ የምትሰራው በእግዚአብሔር ህግ፣ በእግዚአብሔር ቃል የምትመራ ዋነኛ ፕሪንሲፕሏ ፍቅር የሆነ ተቋም ናት። ቤተ ክርስቲያንም ሰዎችን የምታገለግል ተቋም ናት እና ሰዎችን ማገልገላቸውን ስንመለከት ቤተ ክርስቲያን እና መንግስት እዛ ጋር ይገናኛሉ ማለት ነው። በሌላ መልኩ ደግሞ በአገራችንም ታሪክ ስንመለከት አንዳንድ ጊዜ ቤተ ክርስቲያንና መንግስት በጣም ተጣምረው የሚሄዱበት ግንኙነታቸው እንደው ፈር የለቀቀ የሆነበት ጊዜ ደግሞ አለ። ያ ሲሆን ቤተ ክርስቲያን ተልእኮዋን ትስታለች። የእግዚአብሔርን ህግ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን መንግስት የማስፋት አጀንዳዋን ትታ ከመንግስት አካሄድ ጋር በምትደባለቅበት ጊዜ የሞራል ልዕልናዋን ታጣለች እና ቤተ ክርስቲያን መንግስትን በሞራል ልዕልና አንጻር የመሞገት ድርሻ ያላት ተቋም ነች እና የላቀ የሞራል ልዕልና እንዲኖር የምትሞግት ናት። በእርግጥ በታሪክ ስንመለከት ይህ ሆኖ አይታይም። አንዳንድ ጊዜ ቤተ ክርስቲያን የሚሆኑ ነገሮችን እያየች ዝም የምትልበትን ሁኔታ ሁሉ እንመለከታለን። አንዳንድ ጊዜ ግራም የሚገባን ነገር አለ። ለምሳሌ በዓለማችን ስንመለከት ጃፓን ሀገርን ስናይ መጽሐፍ ቅዱስ መመሪያ ያልሆነበት ሀገር ነው ጃፓን፣ ወይም የቡድሃ እምነት እንጂ በመጽሐፍ ቅዱስ ላይ ያልተመሰረተ ነው። በዓለማችን ደግሞ አሜሪካንን ስንመለከት በመጽሐፍ ቅዱስ የምትመራ ናት አሜሪካና፣ እንደውም በሃይማኖተኝነት የምትታወቅ አገር ናት። ግን ለምሳሌ አንዱን ግዛት የሉዚያና ግዛትን በአሜሪካ ውስጥ ብንመለከት በግድያ አሜሪካን ውስጥ ካለው የግድያ ፐርሰንት እጥፉን የሚይዝ ነው። በጣም የክርስቲያኑ ቁጥር ከፍተኛ የሆነበት ግዛት ነው።
ነገር ግን ደግሞ ግድያውም እንደዛ የሆነበት ነው እና በሀገራችንም ስናይ ደቡቡን የምዕራቡን የኢትዮጵያ ክፍልን በመንመለከትበት ጊዜ እንዲህ አይነት ችግሮችን እናያለን። የክርስቲያኑ ቁጥር የቤተክርስቲያን ቁጥር ሰፊ የሆነበት ግን የሞራል እልናው ደግሞ ቤተክርስቲያን በዛ ደረጃ የማትታይበት ሁኔታ እንመለከታለን እና ምንድነው የቤተክርስቲያንና የመንግስትን ግንኙነት በመንመለከትበት ጊዜ ቤተክርስቲያን በእግዚአብሔር ቃል የምትመራ የሞራል እልና ያላት የእግዚአብሔርን መንግስት የምታሰፋ ጽድቅና ፍትህ በምድር ላይ እንዲኖር የምትሟገት ተቋም ናት። ከዚህ አቅጣጫ መንግስትን የመሞገትና ከመንግስት ጋር የመስራት ሁኔታ ይኖራታል ማለት ነው። በሌላ መልኩ سنመለከት ቤተክርስቲያን سنል አማኞች አሉ። አማኞች ደግሞ ዜጎች ናቸው። ዜጋ እንደመሆናችን መጠን ከመንግስት ጋር ግንኙነት አለ። ምክንያቱም በአገሪቱ ላይ አስተዋጽኦ ያለን ዜጎች ነን። ለምሳሌ የቤተክርስቲያን አባላት አሉ፣ የመንግስት ባለስልጣናት ይሆኑ። ስለዚህ እነዚህ የመንግስት ባለስልጣናት መስመር ሲለቁ ቤተክርስቲያን የማስተካከል ድርሻ ይኖራታል ማለት ነው። በሌላ ጎኑ ደግሞ መንግስት ከቤተክርስቲያን ጋር ያለው ግንኙነት በተለይ የኢትዮጵያን ተጨባጭ ሁኔታ سنመለከት ሴኩላር ጋቨርንመንት ነው። የኢትዮጵያ መንግስት ሴኩላር ነው ማለት የህገ መንግስታችንም ሃይማኖት በመንግስት ጉዳይ ጣልቃ አይገባም፣ መንግስትም በሃይማኖት ጉዳይ ጣልቃ አይገባም። ነገር ግን አንዳንድ ሀገራትን ደግሞ سنመለከት ሴኩላር መንግስታትም ሆነው ግን የመንግስት ሃይማኖት ያላቸው አሉ። በእኛ ሀገር ግን መንግስታዊ ሃይማኖት የለም፣ ሃይማኖት በመንግስት ጉዳይ አይገባም፣ መንግስትም በሃይማኖት ጉዳይ አይገባም። ስለዚህ እነዚህ ያለውን መስመራቸውን ጠብቀው የሚሄዱ ናቸው ማለት ነውና ያ መስመር ሳይጣስ ግንኙነት ሊኖራቸው ይገባል። አብርሃም ካይፐር የተባለ ሰው ሲናገር ይሄንን ሲገልጸው ስፌር ኦፍ ሶቨርኒቲ ይለዋል። ማለት መንግስትም ወደ ሃይማኖት የማይገባበት ሃይማኖትም ደግሞ ወደ መንግስት የማይገባበት ሁለቱ ግን መስመራቸውን ጠብቀው ተደጋግፈው የሚሄዱበት አይነት ግንኙነት ነው የሚኖራቸው። አሁን ስቴት ሪሊጂን እንዳላት ብዙ ሰዎች ኢትዮጵያን እንደ ስቴት ሪሊጂን ኢትዮጵያ እግዚአብሔር ናት ይላሉ። ለምሳሌ አንዳንድ አረብ ሀገሮች እንደነ ጅቡቲ ምናምን ስቴት ሪሊጂን ነው እንተናቸው የመንግስት ሃይማኖት ነው። የኢትዮጵያ ሃይማኖት ምንድነው? መንግስትና ሃይማኖትን ስቴት ሪሊጂን ነው ማለት እንቻላለን? አይቻለም። እንደውም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አንድ ጊዜ በፓርላማ ላይ ይመስለኛል ከዚህ ከአክራሪነት ጋር በተያያዘ እንግዲህ ኢትዮጵያ የክርስቲያን አገር ናት፣ ኦርቶዶክሱ የክርስቲያን አገር ናት በሚልበት ጊዜ የኦርቶዶክስ እምነት አገር ናት የሚልበት ሁኔታ አለ። ሙስሊሞቹም ደግሞ የሚጠቅሱት ታሪክ በመጥቀስ ኢትዮጵያ የእስልምና እስልምናን የተቀበለች ሀገር ናት የሚል አለ። ቁጥሩንም በማንሳት የሚነሱ ሐሳቦች አሉ። እሳቸው ይህን ሲገልጹ ምናሉ? ሃይማኖት በመንግስት ጉዳይ ጣልቃ አይገባም፣ መንግስታዊ ሃይማኖትም አይኖርም። እንዲሁም ደግሞ የመንግስቱ የኢትዮጵያ ብሔር ብሔረሰቦች መንግስት ነው። የዋቄ ፈታ መንግስት የለም። ወይም ደግሞ የምንድነው የነዚህ የእስልምና አክራሪዎችን ጠቅሰው እንደሱ እንደዚያ ወይም ደግሞ የዋቢ ወይም ሌላ ሃይማኖት የለም፣ የክርስትና የዚህ የሚባል መንግስት የለም፣ ሃይማኖት ቢኖርም የዚህ መንግስት የሚባል የለም፣ መንግስትን ካነሳን የኢትዮጵያ ብሔር ብሔረሰቦች መንግስት ነው ያለው ብለው አስቀምጠዋል። ምክንያቱም ሴኩላር ጋቨርንመንት መሆኑን ይደነግጋል፣ ህገ መንግስቱ ግልጽ ያደርጋል። መንግስታዊ ሃይማኖት የለም ብሎ ካስቀመጠ ይሄ ነው የሚባል ሃይማኖት የለም። በእርግጥ በአውሮፓም ቅድም እንደጠቀስከው እንደ ጅቡቲም የአረብ ሀገሮችም መንግስታዊ ሃይማኖት ያላቸው አሉ። ያ እንግዲህ በህገ መንግስታቸው ላይ ተደንግጎ ያለ ነው። የኛ ግን በህገ መንግስት ላይ ይሄ ነው ተብሎ የተቀመጠ የተደነገገ የለም። ነገር ግን የህግ የበላይነትን አሁን በሃይማኖት አይገባም ተብሎ የህግ የበላይነትን መንግስት አያስከብርም ማለት አይደለም።
ለምሳሌ ዜጎችን የሚጎዳ የሀገሪቱን ሰላም የሚያውክ የተለያየ ከህገ መንግስቱ ውጪ የሆነ ነገር በሚደረግበት ጊዜ መንግስት የህግ የበላይነትን የማስከበር ግዴታ ስላለበት ያንን ለማስከበር ይገባል። ከዛ ውጪ ግን የዚህ ሃይማኖት ሁለተኛ ጥያቄ ላይ የመንግስት ድርሻ መተላለች። ለምሳሌ ቤተክርስቲያንና አመጽ እንዴት ይታያል? የመንግስት ድርሻ ምንድነው? መንግስት አልቃ ይገባልና የሚለውን እስቲ ከንተኑ ጀምርልኝ። የቤተክርስቲያንና አመጽ በአሁን ሰዓት እንዴት ይታያል? ለምሳሌ አሁን በመንግስት መንግስት አምላክ ቢኖርም ባይኖርም በህግ አምላክ ይባላል። በመንግስት አመጽ ሲሆን በህግ አምላክ ይባላል። በቤተክርስቲያን እንዴት አመጽ እንዴት በምን አምላክስ ይባላል? በጣም በጣም ጥሩ ነው። እንደው ወደ ትንሽ ወደ ኋላ ሄደን እንመልከት። ወደ ኋላ ሄደን ስንመለከት በታሪክ በቤተክርስቲያን ስም በሃይማኖት ስም ወንጀሎች አልተደረጉም ወይ? ለምሳሌ ክሩሴደርስ ከ12ኛ እስከ 14ኛ ሴንቸሪ የተደረገ ብዙ ቅድስቲቱን ቦታ ወይም ቅድስቲቱን አገር የመያዝ እንቅስቃሴ ተብሎ የተደረገው ላይ ክሩሴደርስ ሙቭመንት ላይ በጣም ብዙ ሙስሊሞች ተገለዋል። እስካሁንም በመጥፎ የሚያስቡት መስቀሉን ባዩ ቁጥር ያ ትዝ እንዲላቸው የሚያደርግ ነው። ከዛ ደግሞ ወደ ቅርብ እንደዚህ ስናመጣው በነ ሉተር እንቅስቃሴም ውስጥ በጀርመን አገር ያለውን ስንመለከት እነ ሉተርም እነ ዝዊንግሊም አይሁዶችን ለአይሁድ ያላቸውን ጥላቻ በክርስትና ስም ነው የተገለጸው። ሉተር እኮ 6 ሚሊዮን አይሁዶች ወደ 12 ሚሊዮን ህዝብ ነው የጨፈጨፈው። ከ12 ሚሊዮኑ 6 ሚሊዮኑ በናዚ ኮንሰንትሬሽን ካምፕ ውስጥ ሲጨፈጨፉ ናዚ ሂትለር ይታየ ነበረው እንደ እግዚአብሔር አገልጋይ ነው። እንደውም ራሱን እንደ ክርስቶስ ወታደር አድርጎ ነበር የሚያስበው። ቤተክርስቲያን የለም ይሄ ስራ ጥፋት ነው አላለችውም፣ አልተወገዘም። ብዙ መጽሐፎች ሁሉ ሲወገዙ የሂትለር መጽሐፍ ሁሉ ቸርች አላቆመችውም። እሱም እኔ የቤተክርስቲያን ነኝ ማለቱን አልተወም። የካቶሊክ ቤተክርስቲያን አባል ነበረ። ቤተክርስቲያንም ሂትለር የእኛ ሰው አይደለም አላለችም። ስለዚህ ቤተክርስቲያን ብዙ አመፅ ሲደረግ አይታ ዝም የምትልበት ሁኔታ አለ። አመፁንም ከጀርባ የምትመራበትም ሁኔታ አመፁ በስቴት ውስጥ ነው፣ በገቨርንመንት ውስጥ ነው አመፁ ወይስ በቸርች ውስጥ ነው አመፅ? አሁን ስንል ለምሳሌ አመፁ ከህዝብ የሚመጣ ሊሆን ይችላል፣ ከመንግስትም የሚነሳም ሊሆን ይችላል። እንግዲህ አንድ ሀሳብ ነው። ለምሳሌ የአመፅ ሀሳብ አሁን ሂትለር ምንድን ነው መነሻው ብለን ስናነሳ አሪያን ሬስ ማስተር ሬስ የሚል ጀርመኖች ምርጥ ናቸው፣ ስለዚህ ዓለምን መግዛት ያለባቸው እነሱ ናቸው የሚል አስተሳሰብ አለው። ከዚህ ስንነሳ አይሁድ ምርጥ የሚለው ነገር ያስቀናው ነበር። ስለዚህ እነሱን ለማጥፋት በሚነሳበት ጊዜ አንዳንዴ ጀርመናዊነት ወይም ኢትዮጵያዊነት ወይም ደግሞ የብሔር ማንነታችን ከክርስትናችን ልቆ በሚገኝበት ጊዜ ቤተ ክርስቲያንም ዝም ትላለች። አሁን እኮ ብዙዎቹ በሀገራችንም ስንመለከት አንዳንድ የአመፅ እንቅስቃሴዎች እኮ በቤተ ክርስቲያንም ጭምር ነው የሚቀናበሩት፣ በቤተ ክርስቲያን መሪዎችም ጭምር ነው ስፖንሰር የሚደረጉት። እና ይሄ መቼም ምንም የምንደብቀው የምንወሻሸው ጉዳይ አይደለም። እና ቤተ ክርስቲያን የቱጋ ነው ፖዚሽኗ? የቱጋ ነው መሆን ያለበት? ይሄስ ደግሞ በሚሆንበት ጊዜ አሁን እኮ ወደ አሁኑ ደግሞ ጊዜ እናምጣው ካልን ሰዎች እኮ ይዘረፋሉ። በእርግጥ መንግስት ዶክትሪን ይሄ ነው ማለት አይችልም። ማለት ህገ መንግስቱም ላይ የአመለካከት ነጻነት አለ። ማንም ሰው የፈለገውን ሰይጣን አምላኬ ነው ቢል ሰይጣን አምላኬ ነው እንዴት ትላለ ብሎ መንግስት የሚከለክልበት ሁኔታ የለም። ያ የአመለካከት ነጻነት ነው። ነገር ግን ህዝብን የሚጎዳ ለምሳሌ በተለያየ ሁኔታ ህብረተሰቡን ጤና ሊሆን ይችላል፣ የህብረተሰቡን ሰላም ሊሆን ይችላል፣ የዝርፊያ ሊሆን ይችላል በሚደረግበት ጊዜ መንግስት ህግን የማስከበር የቤተ ክርስቲያንም ይሁን ማንም ይሁን ዜጋ ስለሆነ ያንን የማድረግ ኃላፊነት አለበት፣ የህግ የበላይነትን የማስጠበቅ።
ነገር ግን ቤተክርስቲያን ደግሞ ተልእኮዋን በመትስትበት ጊዜ የህግን የሚጥስ ተግባር በሚደረግበት ጊዜ መንግስት ጣልቃ ሊገባ ይገባል የሚል ነው። እንደገና መንግስትም ደግሞ ያንን በሚጥስበት ጊዜ የአመጻ ተግባር በሚያደርግበት ጊዜ እነ ማርቲን ሉተር እኮ ሌሎችም በደቡብ አፍሪካ የምንጠቅሳቸው ያኔ የአፓርታይድ ነጻነት ጊዜ ታገሉ እና አቡነ ዴዝሞንድ ቱቱና ሌሎች በአገራችንም ደግሞ ስንመጣ እኮ እነ አቡነ ጴጥሮስ እና ሌሎች እነ ቄስ ጉዲና ቱምሳ የቤተ ክርስቲያን ሰዎች ነበሩ በደርግ ዘመን የተገደሉ ማለት ነው። እና እነዚህ ሰዎች ለእውነት፣ ለጽድቅ፣ ለፍትህ፣ ለዜጎች እኩልነት የቆሙ ናቸው። ቤተ ክርስቲያን ኖ ዋን ኢዝ አን አይላንድ እንደሚባለው ማንም ተነጥሎ ደሴት ሊሆን አይችልም። ስለዚህ ቤተ ክርስቲያን ድርሻ አላት ለፍትህ የመቆም የመጮህ፣ ድምፅ ለሌላቸው ድምፅ የማሰማት ኃላፊነት አላት። እና በቃ ቤተ ክርስቲያን ነን ተብሎ አያገባንም ብለን የምንቀመጥበት ቅድም እንዳልነው በቃ እኛ አንድ የተሳሳተ አመለካከት አለ። ምንድን ነው? እኛ ከዓለም አይደለንም። ልክ ነው፣ እኛ ከዓለም አይደለንም። በእንግሊዝኛው አባባል ዊ አር ኢን ዘ ወርልድ ኖት ኦፍ ዘ ወርልድ፣ ከዓለም አይደለንም ግን በዓለም ውስጥ ነን። በዓለም ውስጥ ከሆንን ደግሞ የዜግነት ድርሻ አለን፣ የምናበረክተው ድርሻ አለ። ብርሃንና ጨው መሆን አለብን። ለትውልዱ ብርሃንና ጨው ሆነን መገለጥ አለብን። ስለዚህ ብርሃንና ጨው ማለት ተጽዕኖ መፍጠር አለብን፣ ፍትህ ሲዛባ መናገር አለብን። እነዚህን ኃላፊነቶች አመጽ በመንግስትም በኩል ሲኖር፣ አመጽ በውስጥም ሲኖር ድምፅ የማሰማት ድርሻ አለብን ለማለት ነው። ወንደርፉል። የኢትዮጵያ ቤተክርስቲያን ታሪክ በጥቅሉ ሲታይ ምን ይመስላል? የዛሬ ሳምንትም ስለ ታሪክ ተመልክተን ነበር እና አሁን የመንግስትና የቤተክርስቲያን እያየን ነው እና በአንተ አመለካከት የኢትዮጵያ ቤተክርስቲያን ታሪክ በጥቅሉ ሲታይ ምን ይመስላል? ከመንግስት አኳያ ማለት ነው። የኢትዮጵያ ቤተክርስቲያን ታሪክ ከመንግስት ጋር ባላት ግንኙነት ነው? የስ ከመንግስት ጋር ባላት ግንኙነት እንግዲህ የኢትዮጵያን ታሪክ እንደ ወደ ኋላ ሄደን በምንመለከትበት ጊዜ የሰለሞናዊ ዳይናስቲ ብለን ስንመለከት ከስርወ መንግስት ከሰለሞን የሚመጣ ጅምሩም ምንድን ነው? በፊውዳሉም ዘመን ያለውን ስንመለከት እንደገና በጥንትም ወደኋላ ሄደን ካየን መጀመሪያ ላይ ከእስራኤል የሚመጡ ከእስራኤል የሚሾሙ እና ሰለሞናዊ የዘር ግንድ እንደውም አንዳንዱ ምንም የሚገናኝ ነገር የሌለውም እንደምንም ተጎትቶ ሰለሞናዊ። ምክንያቱም ሰለሞናዊ የሚለው ምንድን ነው? ሹመት ከእግዚአብሔር የሆነ የሹመት አመጣጡ እግዚአብሔር ስዩም እግዚአብሔር በሚል እስከ ኃይለ ሥላሴ ድረስ የነበረው ሁኔታ ያ ነው። የደርግ መንግስት እስኪመጣ ድረስ የነበረው ማለት ነው። እና በዛ ሀሳቤ በመሀል የገቡ አሉ። ለምሳሌ እንደ ቴዎድሮስ ያሉ እንደነ ሚኒሊክ ያሉ በነበሩበት ጊዜ የሚታሰበው ሀሳቤ ቤተ ክርስቲያን አፐር ሃንዷን ያጣችበት። አሁን አጼ ቴዎድሮስ በጣም ከተጠላበት ነገር አንዱ ቤተ ክርስቲያን በጣም ሰፋፊ መሬቶችን የምትቆጣጠርበት፣ በመንግስት ፖሊሲ ላይ ኢንፍሉዌንስ የምታደርግበት፣ በዙፋን ላይ የተቀመጠው ከእግዚአብሔር እንደተሾመ የሚታይና ንግግሩም እግዚአብሔር እንዳለ የሚወሰድበት ሁኔታ ነበር ማለት ነው። እነዚህ ነገስታት በተዘዋዋሪ ስናየው እግዚአብሔር ነገስታትን ያስቀምጣል፣ ነገስታትን ያነሳል። ነገር ግን ያ የነበረው እሳቤ ምንድን ነው? ቀጥታ ከእግዚአብሔር የተቀመጡ ናቸው፣ የሚናገሩት ነገር ሁሉ ከእግዚአብሔር ነው የሚል ሁኔታ የነበረበት ነገር ነበረ ማለት ነው። እና በሌላ መልኩ ደግሞ ቤተ ክርስቲያን ራሷ ደግሞ ከፍተኛ ተጽዕኖ በመንግስት ጉዳይ ላይ በመንግስት ፖሊሲ ላይ ጳጳሱ ካወገዘ ያ ሰው ስልጣን ላይ የማይቀመጥበት ወይም የህዝብ ተቃውሞ የሚኖርበት ሁኔታ ነበረ ማለት ነው በኢትዮጵያ ታሪክ። እንዲያውም ብዙዎቹ መሬትም ስራ ሳይሰሩ አጼ ቴዎድሮስ ነው መስራት አለባቸው ይሄ ክለርጂ ሌቲ በሚለው ካህናትም ከስራ ሰዓት ውጭ አብዛኛው ሰው ስራ መስራት አለበት
ቁጥሩ ሊሚትድ መሆን አለበት። ከቁጥር በላይ ቁጭ ብሎ በክህነት ስም በአገልግሎት ስም እንዲህ መሆን የለበትም። ስለዚህ የሥራ ባህል መኖር አለበት የሚለውም ነው አንድ ተቃውሞ ያመጣው። እና እንግዲህ በአገራችን ስናይ እኮ የበዓል ቀናቱ ራሱ ብዙ ናቸው። የሥራን በዚህ ቀን አይሰራም፣ በዚህ ቀን አይሰራም የሚል እና ቤተ ክርስቲያን ከፍተኛ ተጽዕኖ አሁንም እንኳን ድረስ አንዳንድ ኢንፍሉዌንስ የምታደርግበት በተለይ የኦርቶዶክስ ቤተ ክርስቲያን በመንግስት ፖሊሲ ጉዳይ ላይ ትልቅ ተሰሚነት እና ትልቅ ተጽዕኖ ፈጣሪነት ያለበት ሁኔታ እንደነበረ እንመለከታለን። በኋላ ግን የደርግ መንግስት ደግሞ ሲመጣ የኮሚኒስት ርዕዮተ ዓለም ስለሆነ ያለው አይዲያሊስት ፍልስፍናን ስለማይቀበል ማቴሪያሊዝም ወይም ቁሳዊ የቁሳዊ ፍልስፍና ስለሆነ የሚከተለው ብዙ ተግዳሮት ነበረ። ያው በኦርቶዶክስም በዚህ በወንጌላውያንም ያሉ ብዙ ቤተ እምነቶች የመዘጋት ሁኔታ ነበረ እና በዛ ሂደት ውስጥ አልፈን ይሄ ደግሞ የኢህአዴግ መንግስት ሲመጣ በ1983 ከለውጡ ጋር ተያይዞ ብዙ የተዘጉ ቤተ እምነቶች እንዲከፈቱና እያንዳንዱ ሰው የመሰለውን እምነት የመከተል ነጻነት እንዳለው የታወጀበት ሁኔታ ነበረ። ከዛ ተያይዞ በጣም ብዙ ቸርቾች ብዙ አይነት መከፋፈሎችም ያለበት እንደሆነ እንመለከታለን። ይሁን እንጂ በተለይ በወንጌላውያኑን ስንመለከት በ1952 የነበረው የፍትሐ ብሔር ሕግ ያስቀመጠው ስለ ማህበራት አደረጃጀት በሚናገረው ላይ የተመሰረተ ነበር። በኋላ በእርግጥ እንደገና የተቋቋመ ውሳኔ አለ፣ ማለት እንደገና አዲስ ሪቫይስ ተደርጎ የወጣ የማህበራት ሕግ አለ። 2009 ላይ እንደ ፈረንጆቹ ይመስለኛል የወጣው ሕግ። በዛ ነው ሲተዳደሩ የነበሩት። አሁን ካውንስሉ እስከተቋቋመበትና በቅርቡ በአዋጅ እውቅና እስካገኘበት ጊዜ ድረስ እንደ ማህበር ነው የሚታዩት። እንደ ኤንጂኦ አይነት ነው እንጂ እንደ እምነት ተቋም እስልምናም እንደገና ደግሞ የወንጌላውያን እምነትም በዛ ደረጃ እውቅና ያገኘበት ሁኔታ አልነበረም። አሁን እንግዲህ ያለው ይሄ ነው። የቤተ ክርስቲያንን ግንኙነት ስንመለከት ቤተ ክርስቲያን ከመንግስት ጋር በጣም ፈላጭ ቆራጭ የነበረችበት ጊዜ ነበረ። በብዙ የፖሊሲ ጉዳይ ቤተ ክርስቲያን ካልፈቀደች ብዙ ነገር የማይሆንበት፣ ውግዝ ካለች ብዙ ነገር ተቀባይነት የሚያጣበት ሁኔታ ነበረ። እንግዲህ በኢትዮጵያ የኦርቶዶክስን ቤተ ክርስቲያን ወስደም ማለት ነው፣ በጥቅሉ ቤተ ክርስቲያን ብለን ስናስቀምጥ። ከዛ በኋላ ደግሞ በደርግ ጊዜ ብዙ ስደት እና አስቸጋሪ ሁኔታዎች ከኦርቶዶክስና ከተወሰኑ እንደ መካነ ኢየሱስ ካቶሊክ ካሉት በስተቀር አድቬንቲስትን የመሳሰሉት ካልሆኑ ወንጌላውያን በጣም ብዙ ስደት ውስጥ የነበሩበት፣ ምክንያቱም የሕዝቡን ወኔ የሚሰልብ ነው፣ ጦርነት እንዳይሄድ ያደርጋሉ፣ የፖለቲካ ርዕዮተ ዓለም ማርክሲዝም ሌኒኒዝም እንዳይስፋፋ ያደርጋሉ ስለሚባል ብዙ ተግዳሮት የነበረበት ሁኔታ ነው። ከዛ የደርግ ደግሞ አልፎ አሁን ደግሞ ባለበት ሁኔታ ስንመለከት አንዳንዱ ነገር በጣም ፈር የለቀቀበት፣ አንዳንዶቹ ከባለስልጣናት ጋር ከፖለቲካ ሰዎች ጋር ባላቸው ግንኙነት ወይም በሚያሳዩት ታማኝነት ምክንያት ብዙ ነገር ሲያደርጉም ዝም የሚባሉበት ሁኔታ እንደው ነገሩ አንዳንዴ ድብልቅልቅ ያለበት ባውንደሪው ያልታወቀበት ሁኔታ ይታያል። እና እሱ ነገር አሁን የብዙዎች ኮንሰርን ነው። ኢቨን ከካውንስሉ መመስረት ጋር ተያይዞ ባውንደሪው የቱ ጋ ነው? ስለዚህ ቤተ ክርስቲያን እንደ ቤተ ክርስቲያን የምትሄድበት ኖ የምትልበት የቱ ጋ ነው? ራሷን ችላ የምትሄድበት የቱ ጋ ነው? የሚሉ ጥያቄዎች ይነሳሉ። እና የመጣው እንግዲህ አሁን የደረስንበት እስከዚህ ያለ ነው ለማለት ነው። ጉድ አሁን ለምሳሌ አመፃው ምናምን ስትነግረኝ ቤተ ክርስቲያን እና መንግስትን ስና በመንግስት ዘንድ ከቤተ ክርስቲያን ውጭ ባለው አመፅ ላይ ቤተ ክርስቲያን ኢንተርፊር ማድረግ አለባት እንደዚህ እንደዚህ አንዳንድ ነገሮች ይነግረኛል። ግን ራሱ ቤተ ክርስቲያን ላይስ ያለን አመፅ አሁን መንግስት አይደለም ወይ እየፈታ ያለው? ለምሳሌ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በነበረ ጊዜ
ያው የቤተክርስቲያን ስም መጥራት እዚህ ጋር አስፈልጋ አይደለም። እንደው እነዚህ ፕሮቴስታንቶች ገብተው ቢያስታርቁት ምናምን ተብሎ ሲጠየቁ የነሱ ወርቅ በእኛ እጅ አይደለም ወይ ያለው ማለት እኛ ያስታረቅናቸው ያለ ነው እኛ አይደለንም ወይ አይነት ነገር ብሏል። አሁን አንዳንድ የቤተክርስቲያን መሪዎች መንግስት አልቃ ገብቶ ያስታርቅም ይላሉ። ማስታረቅ የለበትም እንደውም መንግስት ችግር ሲፈጥር ቤተክርስቲያን መግባት አለባት ነው የሚሉት። ግን ያንዳንድ የቤተክርስቲያን ችግሮች መንግስት አልቃ ካልገባ የማይፈቱ አሉ። እና ስለዚህ ምን ተላለ እንደው ጥያቄ ግልጽ ከሆነ ያ ምንድነው እንግዲህ እስካሁን ባለው በተለይ በወንጌላውያኑ ዘንድ ባለ አደረጃጀት በደንብ ድምጻቸው እንዲሰማ የሚያደርግ የሚያቀራርብ ፕላትፎርም እስካሁን አልነበረም። ምናልባት አሁን ይሄ ካውንስል የቤተክርስቲያን ወይም የወንጌላውያን ድምጽ መንግስት ጋር ያላቸውን ኮንሰርን የሚያሰሙበት እንትን ሊሆን ይችላል። ነገር ግን እስካሁን በነበረው መንግስት ጣልቃ የሚገባበት የሚመስለኝ በማህበራት ህግ ስለሆነ የተደራጁት ያንን ደግሞ የሚከታተል የመንግስት ዲፓርትመንት ስላለ እንደ ሃይማኖት ሳይሆን ወይም እንደ ቤተክርስቲያን በእግዚአብሔር የራሷ አስተዳደር የራሷ አካሄድ እንዳላት ሳይሆን ወይም ደግሞ የራሷ የችግር አፈታት መንገድ እንዳላት ሳይሆን የሚታየ የነበረው እንደ ማህበር ነው። ስለዚህ የማህበር አባላት ችግር በሚያጋጥማቸው ጊዜ ያንን የሚያደራጅ ያንን የሚከታተል ኤጀንሲ የሚሆን ተቋም ችግሩን ይፈታል ማለት ነው። ስለዚህ ምክንያቱም የማህበሩ አባላት ሊሆኑ ይችላሉ፣ ከፊል አባላት ሊሆኑ ይችላሉ። በዛ መሃል የሚፈጠረውን ውዝግብ የመዳኘቱ መንገድ በዛ ይመጣ ነው። ስለዚህ ካሁን በኋላ ግን ያለው አሰራር ምን መሆን አለበት? ኢን ሪያሊቲ ቤተክርስቲያን ገቨርን የምትደረገው በራሷ አካሄድ ነው። ከዛ ደግሞ የጋራ የሆነ ምክር ቤት ወይም የጋራ ጉዳዩን የምታቀርብበት ሊኖር ይችላል። እና አንደኛ ቆሮንቶስም ላይ ያለውን እኮ በምንመለከትበት ጊዜ ውዝግባቸውን ስናይ ምንድን ነው የተፈጠረው ስንል እነሱ ሄደው በመንግስት ጉዳይ እንኳን ሊዳኙ ሲገባ እነሱ ግን ሄደው ጉዳያቸውን ከዓለማዊ ፍርድ ቤት ኢቭን በዓለማዊ ፍርድ ቤት መዳኘት እንኳን ሳያስፈልግ በቅዱሳን ማህበር ሊታይ የሚገባው ጉዳይ ወደ ዳይ ወሰደ። ፍትህ ፍለጋ ወደ መንግስት ነው የሄዱት። እሱ የቆሮንቶስ ነው። አዎ። በአሁኑስ አሁን ባለንበት ዘመን ቤተክርስቲያንን ፍትህ እየሰጠች ያለችው ፍትህ እያገኘች ያለችው አንዳንድ ነገር ላይ ከመንግስት ነው? አዎ። ለምሳሌ አንዳንድ የቤተክርስቲያን መሪዎች በስልጣን ላይ ይወጡና አልወርድም ይላሉ። ከዛ እዚህ በህግ አምላክ የለም እና መንግስት ጋር ሄደው በህግ አምላክ አውርዱልን ሲባሉ መንግስት ነው መጥቶ የሚያወርዳቸው። እንደዚህ እንደዚህ አይነት ነገሮች አሉ። እና አሁን ምንድን ነው አሁን አመፁን ቤተክርስቲያን የመንግስት ዘንድ ያለውን በሌላው ማህበረሰብ ያለውን አመፅ ሶልቭ ማድረግ ሲገባት የራሷ ግን ያለውን እንትን መንግስት ሶልቭ እያደረገላት ነው የሚበጅ ነገር ብታብራራት። ይሄ እኮ በጣም ከፍተኛው እንግዲህ የሞራል ዝቅጠት ነው ማለት። ጨው አልጫ ከሆነ በምን ይጣፍጣል እንዳለው። እንደገና ለምሳሌ የመንግስት ድርሻ አለ፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ማርቆስ 12:17 ላይ ሲያሳዩት አምጡ አላቸው። ሳንቲሙ ላይ ያለው የቄሳር ነው እና የቄሳር ድርሻ አለ፣ እንደገና የእግዚአብሔር ድርሻ አለ። ቤተ ክርስቲያን ድርሻዋ የእግዚአብሔርን ሀሳብ፣ ምክንያቱም የእምነትና የተግባር ጉዳዮችን ከእግዚአብሔር ቃል አንጻር የምታስፈጽም ተቋም ናት እና እንዲያውም በመንግስት በኩል ችግር ሲኖር ሄዳ ማስታረቅ የሚገባት ቤት ስትሆን፣ እሷን ግን መንግስት መጥቶ የሚያስታርቃት ከሆነ ይህ በጣም ትልቅ ውድቀት ነው። ያለንበትን ውድቀት የገባንበትን ውድቀት የሚያሳይ ነው እና ኢን ሪያሊቲ ግን መሆን የነበረበት እንዲያውም መንግስት ጋር ችግር ሲፈጠር ቤተ ክርስቲያን ሄዳ የምታስታርቅ፣ መንግስት ጥፋት ሲያጠፋ ስለ ፍትህ የምትቆም፣
እኛ እኮ ስንት ችግር ነበር አይደል እንዴ? ስለ አቦርሽን እንኳን አንዳንድ ፖሊሲዎችን እንዳይተገበሩ እናቆም ተብሎ ያኔ እነ ዶክተር ሄኖክ ናቸው እንቅስቃሴ ሲያደርጉ ተደራሽቶ እንኳን ለመቅረብ ችግር ነበር ድምጽ ለማሰማት እና ብዙ ትክክል ያልሆኑ ከእግዚአብሔር ቃል እንግዲህ በሕግ አምላክ እኮ ሲባል ሕግ ሁሉ ከአምላክ ነው። መጀመሪያ እኮ የና አሜሪካንም ሕግ ስንመለከት እኮ ከመጽሐፍ ቅዱስ ነበር የወጣው። አብዛኛው ሕግ ዜጎችን የሚጠቅም ሕግ የሚወጣው ከእግዚአብሔር ቃል ነው። ስለዚህ ያንን ሕግ የሰጠው አምላክ የሚል አይነት እንትን ያለው ይመስለኛል። እና ቤተክርስቲያን ያንን ነበር የምታስፈጽመው፣ የእግዚአብሔርን ሕግ የእግዚአብሔርን አጀንዳ የምታስፈጽም ሲሆን በቅዱሳን መካከል እዛው የሚፈታ ሳይሆን ሲቀር ደግሞ ሌሎች ቅዱሳን መጥተው የሚያዩት ነበር የሚሆነው። በእርግጥ በኢንዲቪጁዋልስ መካከል የሚፈጠር ወይም ቤተክርስቲያን ውስጥ ሰው ሰውን ቢገድል ወይም አንድ አባል ቢዘርፍ ያንን ዜጋ ስለሆነ መንግስት የራሱ በሕግ አሰራር በሕግ አግባብ የሚያይበት አለ። ግን በቅዱሳን መካከል እንደው ቀደም እንደጠቀስከው በአስተዳደር ጉዳይ በቤተክርስቲያን አመራር ጉዳይ የእግዚአብሔር ቃል ያስቀመጠው ግልጽ የሆነ መመሪያ ያለ ከዛው ጪ ሆነ ልክ ፖለቲካው ጋር እንዳለ የስልጣንን በተለያየ መንገድ እንግዲህ የተለያየ የፖለቲካ ፍልስፍና አለ። ዞሮ ዞሮ ፖለቲካ ማለት የህዝብን ለማስተዳደር ያለ ሳይንስ ነው፣ ያለ ፍልስፍና ነው። ያ ፍልስፍና የተለያየ አይነት አመለካከት በዛ ውስጥ ሊኖር ይችላል እና እዛ ጋር የሚደመጠው ለምሳሌ አሁን ዲሞክራቲክ መንግስት ስንል ዲሞ ከህዝብ ጋር የተያዘ ነው፣ ክራሲ አስተዳደር ነው፣ የህዝቡ ምን ይላል እያልክ የምታስተዳድርበት ነው። እዚህ ጋር ደግሞ በአብዛኛው ቴዎክራቲክ እግዚአብሔር ምን ይላል ተብሎ በእግዚአብሔር ቃል ላይ የተመሰረተ ነው። ስለዚህ ያ ይልቅ እኛ እዚህ ጋር ያጠፍቶን መንግስት ደግሞ መጥቶ አገር እንዳይበጠበጥ ሰፈር የሰዎች ህይወት እንዳይጠፋ መንግስት ጣልቃ በሚገባበት ጊዜ ያው የሚያሳዝን ነው ማለት የሚጠበቅም አይደለም። ወይም ደግሞ በቸርች ስም ዝርፊያ ሲካሄድ መንግስት ህግን ለማስከበር አይገባም መንግስት ተብሎ እዛ ጋር ሊተው አይችልም። በዶክትሪን ጉዳይ አይገባም እንጂ በአደረጃጀት እና በተለያዩ ጉዳዮች አይገባም እንጂ መንግስት የሚገባበት ደግሞ የህግ አግባብ አለ እና ስለዚህ ያው ተገቢ አይደለም ግን ሆኗል ግን እየሆነም ነው። አዎ አንድ ሰው ሲናገር ደርግ ኢሰፓ 17 ዓመት ሲገዛ ያው ሃይማኖትን እንትን አድርጓል ተጽኖ አድርጓል ሃይማኖት ላይና የቤተክርስቲያን የመሪዎች ኮንፍሊክት ደግሞ በአንድ ቤተክርስቲያን ላይ በተለይ ሌላ 10 ዓመት ጨመረባቸውና 27 ዓመት ደርግ 17 ዓመት የኛ ኮንፍሊክት ደግሞ 10 ዓመት ጨመረብን ሲሉ ሰምቻለሁና እንደውም አንድ ወዳጄ ሲነግረኝ ፍርድ ቤት ሳልፍ ለአንድ ጉዳይ አለ ለአንድ ጉዳይ ገብቻ አለ ከሳሽ ወንጌላዊ እንትና ተከሳሽ እንትን ቤተክርስቲያን ሲባል ሰማዋል እና ኬዞቻችን ያሉት እዛ ነው ያለው ማለት ነው። እና በዚህ ሰዓት ቤተክርስቲያን አስታራቂ መሆን ሲገባት አመጽን እዛ ውጪ እየሄደች ማስወገድ ሲገባት ግን አሁን ያለው አመጽ ነው። ደግሞ በጣም የሚገርመኝ አመጽ ያለው በመመኑ ላይ ቀደም ለማና ክለርጂ ምናምን እንዳልከው የተራ የሆነው መመን ላይ ሳይሆን መጽሐፍ ቅዱስን የሚያቁ ቆሮንቶስን የሚያስተምሩ መሪዎች ላይ ነው ያለው እንደዚህ አይነቱ። እና እንደው በዚህ አጋጣሚ ይሄንን እድል ካገኘን እባካችሁ ቢባሉ አሁንም ጥሩ ነው። መሪዎች አሁንም ቢሆን እባካችሁ የኛን ችግር የኛን እንትን እዚሁ እኛ እንፍታው ምናምን ቢባሉ ጥሩ ነው አይመስልም? እዚህ ላይ ምን ትላለህ? ጨመር ብታደርግልኝ። በጣም አስፈላጊ ነው። ወቅቱም ደግሞ ጥሩ ይመስለኛል። ምክንያቱም አሁን ካውንስል የተቋቋመበት ጊዜ ስለሆነ በተለይም የካውንስሉ አደረጃጀትና አካሄድ ላይ እንዲህ አይነት ግብአቶች እንግዲህ ይብዛ ሚነስ የሚጠቅሙ ይመስለኛል። ማለት እዛ ውስጥ ብዙ የሚያውቁ ብዙ የሚገነዘቡ ሰዎች ናቸው አመራር ላይ ያሉት። ነገር ግን ገና ከጅምሩ እስካሁን የሄድንበት ታሪክ ምንድን ነው?
አሁን ደግሞ ምንድነው ማስተካከል ያለብን ብሎ እነዚህን ነገሮች ፈትሾ የሚያይና በተለይም በአገሪቱ ያለን ገጽታ ስለኛ ሲታሰብ አሁን እኮ ብዙ ነገር ነው የሚባለው ውስጥ ካለ ነገር ጀምሮ በሚዲያ ላይ ካሉ ነገሮች ጀምሮ በፍርድ ቤት ከተያዙት ነገሮቻችን ጨምሮ በጣም ብዙ ገጽታን የሚያጠፋ ለወንጌል እንቅፋት የሚሆን አንዳንዴ ሲናገሩ ቀደም የድሮ ክርስትና ተብሎ ድሮ የነበሩት ብለው ቀደም የቀድሞ ጠቅላይ ሚኒስትር እንዳልክ አሁንም እኮ ያሉት ጠቅላይ ሚኒስትር ሲናገሩ ሰምቻለሁ ቤተ መንግስት በተጠሩት ስብሰባዎች ላይ እንደው እንደ ቄስ ጉዲና ቱምሳ ተደማጭነት ያላቸው መንግስትም ሌላውም እነሱ ሲናገሩ የሚሰማቸው ተደማጭ ሆኖ ኢንፍሉዌንስ የሚያደርጉ ማለት በህይወታቸው የተመሰከረላቸው ሰዎች ያስፈልጉናል ላይክ በፖለቲካው ሰው ይጣራ እስኪ ሲባል ሄደው አይ ወንጌላውያንም ጋኮ እነገሌ ያሉ ተብለው የሚጠሩ ሰዎች የሚደመጡ ሰዎች የማያመቻምቹ ኮምፕሮማይዝ የማያደርጉ ሰዎች ያስፈልጋሉ ስለዚህ ያንን ካላደረገን አሁን እንኳን ከጅምሩ ስናይ ብዙ እኮ ምን ሰማዋል አደርገና ከመስረታው የሌሎቹን ስልጣን ተርም ቀርቶ መስረታውም ላይ ከስልጣን ጋርም የተያዙ የሚታዩ ነገሮች አሉ እንደውም የአባላት ቁጥር እዛ ለመመረ እንግዲህ ያው ለምርጫ ነው መቼም ውክልና ሲቀርብ ከ50 ሚሊዮን በላይ ሆነ እንትኑ መንግስትም ምንም ካቀረበው በላይ ሆነ እያንዳንዱ ቸርች ያላችሁን አባል አቅርቡ ቁጥራቸውን ተብሎ ቁጥሩ ሲመጣ ከዛ እነሱም ያቀረቡት ነውና ከ50 ሚሊዮን በላይ ሲሆን በቃ ቁጥር ይበቃል ኢትዮጵያ ማለት ነው አ ይበቃል አለን ምክንያቱም ይሄን ሁሉ መታረገው ከአመራር ጋር ይሄ ማለት ያገልግሎት እንግዲህ ሉቃስ ላይ ነው ጌታ ኢየሱስ ሲታዩ ሉቃስ 10 ላይ የባህዛብ ለማድ ነው ሎርድ ኦቨር ለማድረግ ሰዎች የሚቀመጡት ወይም በሌሎች ላይ ለመጫን የበላይ ለመሆን እንጂ እንትን የሚሉት እናንተ ጋር ግን እንዲህ አይደለም እዛ ቦታ የሚቀመጠው ሰው ለማገልገል ይሄ የማገልገል ሜንታሊቲ ማዳበር የግድ ያስፈልጋል ያንን ካላደረግን ተጽኖ አይኖረንም ያንን ካላደረግን አሁንም ካውንስል ተመስርቶ እንደገና ካውንስሉን መንግስት ደግሞ መጥቶ የሚዳኝበት ተውተው የሚልበት አይነት እንዳይሆን ጥንቃቄ ማድረግ ያስፈልጋል ደስ ያለንን ያህል አሁንም አካሄድ ላይ ደግሞ ያሉ ነገሮች እንዴት ነበር እስካሁን የመጣ ነው ካሁን በኋላ እንዴት መሄድ አለብን ተብሎ ቢታይ ጥሩ ይመስላል አሁን እንግዲህ ስለ መንግስትም ስለሆነ ያወራን ያለ ነው ለቀቅ እናርገውና ለምሳሌ መንግስት ብልጽግና ፓርቲ ነው ህዋት ደግሞ እዛ አለ ሁለቱ አይስማሙም እኛ ጋር ደግሞ ስትመጣ ካውንስሉ አለ ካውንስሉ መንግስት የመሰረተ ነው ዕቀናም ሰጥቷል ባይዘው ትልቅ ምናመሰግንበት ነገር አንድ መንግስት ይዘጋ ሲል የነበረ መንግስት አልፎ ዕቀና የሚሰጥ መንግስት ደግሞ መምጣቱ ትልቅ ነገር ነው እና መንግስት ዕቀና የሰጠው ካውንስሉ አለ ድሩም ደግሞ ከመንግስት ዕቀና ፊት የነበረው አብያተ ክርስቲያናቱ አለ ልክ እንደ ህዋትና እንደ ብልጽግና ፓርቲ አብያተ ክርስቲያናቱና ደግሞ ካውንስሉ እንደዛ አይነት ነውና አሁን አብያተ ክርስቲያናቱ ለምሳሌ አንድ ታላቅ ቸርቾች የሌሉበት አብያተ ክርስቲያናት አሁን ቃሌዎት መካነ ኢየሱስ which is ከመቶ ዓመት በፊት የተመሰረቱ ቸርቾች የሌሉበት አብያተ ክርስቲያናት ነው ካውንስሉ ግን ደስ የሚለው ማንንም ቸርች የሌለበት የለም ሁሉንም ይዟል እና እነዚህ ስለወደፊት አመጻ አመጡም የማንኝ ነኝ ያብያተ ክርስቲያናት ነኝ የካውንስሉ ነኝ የሚለው እንደው አመጽ በለን ካየነችንም ያ ፈታ በታረጋል ብዙ ስብሰባዎች ላይ ማንተ ስለተገኘ አዎ ያው የህዋትና የብልጽግና በሌላ የፖለቲካ መድረክ እንትን የሚል ይሆናል ያው የሚያወዛግብ የራሱ ነገር ስላለው መንግስት ባንድ ጎን የህገ በላይነት ይከበር ሁለቱም ህገ መንግስት ይከበር የሚል ነው ህግ ይከበር የሚል ነውና
ባንድ ጎን ሲታይ በእነዚህ ሁሉ 27 አመታት ህግ ሳይከበር ህግ ተጥሶ ህገ መንግስቱ ሳይከበር ነበር የተኖረው የሚል ይቀርባል። አሁን ደግሞ በህዋት በኩል ህግ ይከበር የሚል ነገር ይነሳል። እንግዲህ ጥያቄው ወይም የነሱ በዛ ዙሪያ የቱ ነው ህግ ያላከበረው በሚለው ቢፈቱት ቢወያዩበት እንደ ቤተክርስቲያንም እኛም እንደ አገልጋዮች እንደ አማኞችም ሰላማዊ ነገር የሚያመጣ ዲስከሽን ቢኖር ደስ ይለናል። ወደዚህኛው سنመጣ አንድ ሚነሳ አለ መንግስት ያቋቋመው የሚለው ምናልባት እንደ ሚስ አንደርስታንዲንግ የሚነሳበት ሁኔታ አለ። ምክንያቱም መንግስት ነው ወይ ያቋቋመው? እኔ ነበርኩኝ አንድ ሸራተን የከንቲባው ባዘጋጁት አንድ ፕሮግራም ላይ ወንጌላውያንን ለመጀመሪያ ጊዜ መስለኛል እንግዲህ በመንግስት ደረጃ በከተማ ከንቲባ ደረጃ የተጠራበትና እዛ ላይ ጠቅላይ ሚኒስትሩ ለጠቅላይ ሚኒስትሩ ስጦታ ተሰጥቶ እሳቸው አልተገኙም። ግን እንዲህ አይነት መድረክ ፈጥረው በቅርብ ጊዜ ቢያናግሩን እና በርሶ በኩል ቢደርስልን የሚል ጥያቄ ቀረበ። ከዛ በኋላ ጠቅላይ ሚኒስትሩ በቀረበው ጥያቄ መሰረት መድረክ አዘጋጁ። በተዘጋጀው መድረክ ላይ ከወንጌላውያን ውስጥ በተለይ ቄስ ደረጀ ይመስሉኛል እኛ እንደተባለው በጣም ተበታትነናል። ኢንፍሉዌንስ ማምጣት አልቻልንም። መብታችንንም ማስከበር አልቻልንም። ለመንግስትም ኮንትሪቢዩት መንግስት የሚፈልገውን እንደ አንድ ኃይል ሆነን ማድረግ አልቻልንም። ስለዚህ እንደው አንድ ምንደራጅበት ነገር ምንሰባሰብበት ነገር ከዚህ ሳንወጣ ቢያደርጉልን ቢደረግልን ሐሳብ ተብሎ ሐሳብ ቀረበ። እዛ ሐሳብ ላይ እሳቸው ምንድነው ያደረጉ? ይሄ ሐሳብ ካላችሁ ምናልባት እኔ ሪኮመንድ ማደርገው አንድ ምክረ ሐሳብ አቅራቢ ኮሚቴ እዚሁ ቢቋቋምና ከዛ በኋላ የኮሚቴ አጥንቶ እንዴት መቀራረብ ይቻላል የሚል ሐሳብ ቢያመጣ ብለው ራንደምሊ ምክረ ሐሳብ አቅራቢ ጊዜያዊ ኮሚቴ ይሄን አቅርቦ ብቻ የሚወርድ ለማቅረብ በሚባልበት ጊዜ እዛ ላይ አንዳንዶቹ ከኮታ ጋር ቤተክርስቲያናችንን የሚወክል የማይወክል የሚል እንትን ነበረ። ከዛ የተወሰኑ ሰዎች ፒክድ ተደረጉ 15 ሰዎች በኋላ ማጥናት ጀመሩ። አጥንተው ባቀረቡት ምክረ ሐሳብ ላይ ነው እንግዲህ ካውንስሉ የተመሰረተው ማለት ነው። ኢኒሼተሩ ጠቅላይ ሚኒስትሩ ናቸው ወይስ ከውስጥ ነው የተነሳው የሚለው ሐሳብ ሲታይ እዛ ጋር እንዳየነው ከሆነ ከራሱ ወንጌላውያን አማኞቹ በተስማሙበትና ባቀረቡት ጥያቄ የሆነ ነው። ከዛ በኋላ ግን ባደረጃጀት ሂደቱ ላይ ወንጌላውያን አብያተ ክርስቲያናት ካንዳንዶቹ ጋር በዶክትሪንም በምንም ለነስማማ ምንችልበት ሁኔታ የለም። እኔ ነበርኩበት አንድ የሰነ መለኮት ሐሳብ ወን ኢቫንጀሊካልስ ወይ ወንጌላውያን ማለት ምን ማለት ነው ብለን ያንን አምስቱ ሶላዎች ብለው ሳቸው ያቀረቡት አለ ማርቲን ሉተር ያነሳቸው በዛ ላይ ተመስርቶ ያነሳ ነው እንተናል አምስቱ ሶላዎችን አስመልክቶ ተቋቋ እንትን ተደረገ ማለት ነው ዲስከሽን ተደረገ። ከዛ አወጣን ይሄ ነው ወንጌላዊ አማኞች ማለት ወንጌላዊ እምነት ማለት ይሄ ነው የሚል ተቀመጠ። ይሄ ተቀምጦ ይሄንን የሚቀበሉ ሁሉ ይገባሉ ተባለ። በኋላ ላይ ምንድነው የሆነው አብያተ ክርስቲያናት ህብረት ይሄ የሚፈረም ከሆነ ዶክትሪናል ነገር የሚጠበቅ ከሆነ እኔም ገባለሁ የሚል ፓስተር ጻድቁም በዚህ ሐሳብ ውስጥ ወደ ካውንስሉ የሚገባበት ሁኔታ መጣ። በኋላ ላይ እንግዲህ አደረጃጀቱ ላይ ውክልና ላይ መስራች የሆኑ ቤተክርስቲያናት መስራቾች እነማን ይሆኑ እንደገና አመራር ውስጥ የሚገቡ የሚለው ውክልና ላይ ክርክሮች መነሳት ጀመሩ። ምክንያቱም ካውንስሉ ከቤተክርስቲያን የድጋፍ ደብዳቤ የሚያመጣ የካውንስሉን አቋም የሚደግፍ የሚል ክራይቴሪያ ይወጡ አሉ። በዛ ላይ የሚያሟሉ የማያሟሉ የሚል ንግግሮች ሆኑ። ካውንስሉ ከተመሰረተ በኋላ አመራር ፎርም በማድረግ ላይ
ቋሚ አመራር ለመመስረት መተዳደሪያ ደንብ ይኖር እንደገና ደግሞ ብዙ ነገሮች ይዋቀሩ ጊዜያዊ የሆነ አመራር ፎርም ይደረግ ለአንድ አመትና ከዛ በኋላ ግን ጠቅላላ ጉባኤ ተደርጎ መደበኛ ምርጫ ተደርጎ መሪዎች ይሾማሉ የሚል ነው። በዚህ ሂደት ውስጥ ግን የካውንስል አደራጅ ኮሚቴ ሆነው አንድ አንድ ሰዎች ሲሾሙ አብያተ ክርስቲያናት ህብረት ደግሞ ያልተቀበለበት ሁኔታ አለ። ስለዚህ ይሄ ያለው ሁኔታ እንግዲህ ዶክትሪናል ነገር ላይ እንዴት መሆን አለበት መነጋገር ነው። የውክልና ጉዳይ የሚለውም ላይ እንዴት ነው መወከል ያለበት የሚለው በድርድር በንግግር የሚፈታ ይመስለኛል። ነገር ግን ህብረቱ እዛ ወይ መቀላቀል ነው አንዱ ኦፕሽን የነበረው ህብረቱም ሁሉም መቀላቀል የሚል ነው። መቀላቀል የሚለው ጋር ግን ፌሎሺፕም አይደለም ይሄ እኮ ካውንስል ነው ማለት በሁሉ ነገር ይግባባሉ ማለት አይደለም። ለምሳሌ መካነ ኢየሱስና ጉባኤ እግዚአብሔር በሁሉ ትምህርት ይስማማሉ ማለት አይደለም። የዶክተር ይልዩነት አለ የህፃናት ጥምቀት እኛ እንቀበልም እነሱ ይቀበላሉ። በመንፈስ ቅዱስ የመሞላት የአካላዊ ምልክት ወይም የመጀመሪያ ማስረጃ በልሳን መናገር ነው እንላለን። ሚኖናይቶች ወይም ሌሎች ይሄንን አይሉም። ስለዚህ መሰረታዊ የሆኑ ጉዳዮች ላይ የስላሴ ላይ የክርስቶስ ድነትን በተመለከተ መጽሐፍ ቅዱስን ዋና ዋና በሚባሉ ጉዳዮች ላይ ይግባባሉ እንጂ ልዩነቶች ያወቃቀር ልዩነት አለ። አንዳንዱ ፓስቶራል ነው አንዳንዱ ፕሬስቡቴሪያን አመራር የሚቀበላል አንዳንዱ ደግሞ የማህበረ ምዕመናን ወይም ኮንግሬጌሽናል አመራር የሚቀበላል። በእነሱ መካከል ልዩነቶች አሉ። ግን ቀይ መስመር የሚባለው ለድርድር የማይቀርብ መሰረታዊ የሆነ ያስተምሮ ልዩነት ላይ ግን መደራደር አይቻልም። ስለዚህ ወደዚህ የሚገቡ ሁሉ እንደገና ፈርመው የሚገቡ ከሆነ ከዛ ውጪ ከተገኙ እንትን ይሆናል። ብዙ ነገሮቻችንንስ መንግስት ለምሳሌ ዶክትሪን ውስጥ ገብቶ አያስተካክልም። በካውንስል ደረጃ ግን ብዙ ነገር በሚዲያ ላይ ያሉ ግድፈቶች፣ በአስተምሮ ላይ ያሉ ግድፈቶች፣ በአካሄድ ላይ ያሉ ግድፈቶችን በዛ ማስተካከል ይቻላል። ያም ሆኖ የተሳሳተ ትምህርት ያስተምራሉ። ለምሳሌ የእምነት ቃልና የብልጽግና ወንጌል አስተማሪዎች ናቸው ብዙዎቹ ተብለው የሚተቹት ሰዎች አይ ይሄን እያስተማርኩ ቀጥላለሁ ቢሉ እኮ መንግስት አይዘጋቸውም። ነገር ግን በማህበራት ህግ ተመዝግበው ይቀጥላሉ። በዚህ በካውንስል ውስጥ ገብተው ያለ እውቅና አይኖራቸውም እንጂ እንደ አንድ ማህበር ተመዝግበው በዛ መቀጠልና ያን ትምህርታቸውን እያስተማሩ መሄድ ይችላሉ። ቅድም እንዳልኩት ህዝቡን የሚጎዳ ከወንጀል ጋር የተያዘ ወይም ከህገ መንግስት ውጪ የሆነ ነገር ተግባር ውስጥ እስካልተገኙ ድረስ የፈለጉትን የማስተማር የመደራጀት ዜጎች የመደራጀት ነጻነት ስላላቸው በዛ መልክ መሄድ ይችላሉ። ይሄኛው ግን እኔ ሲመስለኝ እንደው እንግዲህ ከተሳሳትኩ ታረማለሁ፣ ዝም ብሎ ከመርህ ጋር የተያዘ ነው ወይስ ከአሰራርና ከአስተዳደር ከስልጣን ጋር የተያዘ ነው የሚለው መታየት ያለበት ይመስለኛል። ስለዚህ አሁን አንዱ የሚያጋጨው ደንብ ወጥ የሆነ ደንብ ገና ስላልተቀረጸ እሱ ይመስለኛል። ካውንስሉ ገና ጅምር ላይ ነው ያለው ማለት እንዲና እንዲያ ነው አካሄዱ እንዲህ ነው ጥንካሬው ይሄ ነው ድክመቱ ይሄ ነው ብሎ ለመገምገም ገና ጅምር ላይ ምስረታ ላይ ያለ ስለሆነ እዛ ላይ ያሉ ክፍተቶችን እየታገሱ አሰራሮችን መሬት ላይ ያወረዱ እየተመካከሩ ዊን ዊን የሆነ ሐሳብ ይዘው ቢሄዱ የተሻለ ይመስለኛል። ጎድ እኔም መመርጣው የካውንስሉ መኖር የሁሉም መታቀፍ አሁን የካራክተር የዶክትሪን የተለያየ ነገር ልዩነት እንደውም የሚባለው እኮ በልዩነት አንድነት ዩኒቲ ዊዝ ዳይቨርሲቲ ነው አለ። በልዩነት አንድነት ነው አይደል? ስለዚህ አሁንም ቢሆን ካውንስሉ በልዩነት አንድነት አድርጎ የማይመች ነገርም ቢኖር ግን ልዩነቱ እንዳለ ሆኖ አንድነት አድርጎ ሁሉንም በዚህ ሰዓት አቅፏል። እና አብያተ ክርስቲያናቱ ግን አላቀፈም ነበር ኦነስትሊ ስፒኪንግ ያላቀፋቸው። እንደውም አብያተ ክርስቲያናቱ ካለማቀፉ የተነሳ ከአብያተ ክርስቲያናት ውጪ
ሌላ ህብረት እንደዚህ ተቋቁሞ ነበር እና ከንትን ውጪ ከህብረት ውጪ ያሉ ህብረቶች ነበሩ እና ይሄኛው ካውንስል ግን ከሱ ውጪ የሆነ የለም እና ሁሉንም ኢምብራንስ አርጓል እና አይ ዊሽ እኔ እንደው በዚሁ ቢቀጥልልን ጌታ እስኪመጣ ድረስ ሁሉም አንድ ላይ ቢቀጥል ጥሩ ነው ብዬ አስባለሁ። እስቲ ከዚህ ወጣ እንበልና እንደው ስለ ቤተሰብ ጉዳይ እስቲ ነገር አርገን ወደ መጨረሻ ላይ ማለት ነው። በአሁን ሰዓት ባለ ተዳር የአንድ ሚስት ባል የሁለት ልጆች አባት ነህ እና እስቲ ስለ ቤተሰብ አንዳንድ ነገር ንገረን። በተለይ የመጀመሪያዋ ልጅ በጣም አክቲቭ የሆነች ተወዳጅ ልጅ ነች እና እስቲ ከካውንስሉ ከአመፁ እንውጣና ስለ ቤተሰብ እስቲ። ያው ቤተሰቤን በጣም ነው የምወደው። ምን ያህል አመት ሆነ ካገባ? እንግዲህ ወደ 9 አመት 9 ሆኖኛል። የመጀመሪያ ልጄ ሄሰድ ትባላለች። ያው ስሟ የዕብራይስጥ እንትን ነው። ከእግዚአብሔር ምህረት ከእግዚአብሔር ፌቨር ጋር የተያዘ ስም ነው። እንደውም በጣም ሰፊ ትርጉም እግዚአብሔር ለሰዎች በሚያደርገው ደስ ነገር የሚደሰትበት ደስታም ሄሰድ ተብሎ ይጠራል እና ከሜርሲ ከሚለው ጋር በብሉይ ኪዳን ያለው ቃል ሄሰድ የሚል ነው። በአዲስ ኪዳን ሜርሲ የምንለው ቃል እና በዛ ነው የተሰየመችው። ምህረት ከሚል ጋር እና የብሉይ ኪዳኑ ግን ሰፊ የሆነ ትርጉም ስላለው ነው። እንደገና ሁለተኛ ልጅም እንደዚሁ ኤሊያና ትባላለች። ከእግዚአብሔር ጋር የተያያዘ ነው ስማቸው። እግዚአብሔር ሰማኝ፣ እግዚአብሔር መልካም አደረገልኝ ከሚል ጋር የተያያዘ ነው እና ያው ታሪካችንም ኑሯችንም እግዚአብሔር ነው። በእግዚአብሔር ምህረት የምንኖረው ነው። ባለቤቴ አንድ ኤንጂ ውስጥ ነው የምትሰራው እና እሷም ልክ በትምህርትም ከተጋባን በኋላ ባላት ነገር ራሷን ዴቨሎፕ እያደረገች የምትሄድ የምትተጋ እና ጥሩ እናት፣ ጥሩ ሚስት ናት። እንግዲህ ቅድም እንዳነሳው ሄሰድ ደግሞ አክቲቭ ናት ማለት አንዳንድ ነገሩ አይገርመኛል። በቅርቡ ባለፈው ችግኝ ተከላ ላይ እንደውም መሳተፍ አለበት ራሷን ጠይቃ ነው። አሁን ደግሞ ባለፈው እንደዚህ የዘመድ ልጆች ተሰባስበው ገንዘብ እናሰባስብ መንገድ ላይ ለወደቁት ድጋፍ ለማድረግ ብላ ኢኒሼቲቭ ወስዳ የገቢ ማሰባሰብ 6 አመቷ ነው። 6 አመት እናት እንደዛ አሰባስበው እንትን እያደረጉ ነው። አንዳንዴ እንደውም እኔንም ቻሌንጅ ታደርገኛለች። የሆነ ሰው ሲለምን እንደሚጠይቅ ካየች እንዴ እንዳላየው እንኳን መሆን አልችልም ካለ እንዴ አባ ሰው መርዳት አትፈልግም እንዴ ትለኛለች። እና ካንተ ጋር ደግሞ ሽርክ ናችሁ ኤቢሲ ስትመጣ ሁሌ ትጠይቀኛለች። አዎ ጉድ። ፓስተር ተስፋዬ በጣም እናመሰግናለን፣ ሰፊ ሰዓትን መስዋዕት አድርገህ ከኛ ጋር ስላሳለፍክ። ኢቨን በአሁን ሰዓት ሸራተን የነበረን ስብሰባ ሰርዘ ነው እዚህ ኢንተርቪው ያረክ ያለው። ስለዚህ በቤተ ክርስቲያናችን የእንግዳችን ፕሮግራም ስም በጣም አድርገን እናመሰግናለን ስለመጣለን ማለት ነው። ታንክ ዩ። እኔም አመሰግናለሁ ስለጋበዛችሁኝ። ቆንጆ ፕሮግራም ነው፣ ቀጥሉበት። እናመሰግናለን። ውድ አድማጭ ተመልካቾቻችን የዛሬው ፕሮግራም በዚህ ያልቃል። ከፓስተር ተስፋዬ ጋር እንግዲህ ብዙ በማኔጅመንትም እስከ ማስተርስ ድረስ በቴዎሎጂም እንደዛው እስከ ማስተር ድረስ የተማረባቸው ብዙ ትምህርቶች ስላሉ ዛሬ ብቻ ያልቅም ከእሱ ጋር የሚኖረን ጊዜ። ሌላ ጊዜ ደግሞ በተለያየ ርዕስ ላይ እንዲህ አይነቱ የእንግዳችን ፕሮግራም ላይ ደግመን እንጋብዘዋለን ማለት ነው። ለዛሬ እንግዲህ ፕሮግራማችን በዚህ ያበቃል። ሐሙስ ዕለት 12 ሰዓት ላይ በዩቲዩባችን ላይ ይሄ ፕሮግራም በቀጥታ ይቀርባል። ላይክ፣ ኮመንት እና ሳብስክራይብ ማድረግ አትርሱ። ሳምንት ደግሞ በሌላ እንግዳ እንገናኛለን። ሰላም ሁኑ።